ውዴ በጣም መሽቷል። በቃ ራይ ልጥራል። ደስ የሚል ምሽት ነው። ወግ እናድርግ። መሽቷል እኮ። አዎ፣ ግን አባ ደስ የሚል ምሽት ነው። አባ ወይዬ፣ እናት አንድ ነገር ገዝቼልሃለሁ። ይሄ ነገር ይቅርብሻል አልኩሽም? አዎ ብላኝ ነበር እኮ፣ ግን ደግሞ ሳየው በጣም ስለወደድኩት ነው። ደግሞ ለቀጣይ አድቨርሰሪያችን ምንም ነገር አልሰጥህም። እሺ፣ ምንድን ነው? እሺ፣ አይንህን ጨፍን። ግለጽ። እንዲህ ምንም አይነት እንቅስቃሴ አልፈልግም። ይኸው የምትፈልገውን ነገር ስጠ። ታማኒ ዌልካም ባክ ሆስፒታል። በሆነ ታምር መትረፍ ይችላል። ጥይቱ በሙሉ ልብህን ስላላገኘክ ይህ ለተወሰነ ጊዜ ብዙ ደም ፈሶ ስለነበረ ኮማ ውስጥ ነበርክ። ምን ያህል ጊዜ ነበርኩ? 3 ወር። እናቴስ ምን ያለችው? ይቅርታ ታማኒ፣ ማንም ወላጅ አንተን ፈልጎ አልመጣም። ማለቴ ባለቤቴ ሄለን የት ናት? አይ አልመጣችም። ምንድን የተፈጠረው ዶክተር? እስኪ ስለ ሁሉም ነገር ንገረኝ። አቶ አማኑ ለመንቀሳቀስ አትሞክር፣ ሰውነት ገና አልጠነከረም። እሺ ዶክተር፣ ስለ ባለቤቴ ንገረኝ። ሚስቴ የት ናት? ይኸውልህ፣ ወደ ሆስፒታል ያመጡን ሰዎች እንደነገሩን ከሆነ በህይወት ያገኙት አንተን ብቻ ነው። አጠገብ የነበረችው ሴት በሁለት ጥይት ተመታ ህይወቱ አልፏል። እኔ እኮ አልቻልኩም፣ እኔ አልቻልኩም ያላንቺ፣ እኔ ያላንቺ አልቻልኩም። ማን አልቻልኩም ያላንቺ፣ እኔ አልቻልኩም።
አብረን ምሳ መብላት እንችላለን? አታውቀኝም እኮ። ታዲያ ምን ችግር አለው? እኔ በጣም እርቦኛል። ብቻዬን መብላት ደግሞ አልወድም። አታውቀኝም እኮ። ነፍሰ ገዳይ ብሆንስ? ሁኛ ምን ችግር አለው? እንደውም ትገላግኛለሽ። ምግባቸው በጣም አሪፍ ነው አይደል? ምንም አይልም። ግን ብዙ የምታወራ ሰው አትመስልም። አይ ጥሩ ሙር ላይ ስላልሆንክ ነው። ታዲያ ሳይኮሎጂ እኮ ጥሩ ሙር ላይ ካልሆንክ መፍትሄው ስለ ችግሩ ማውራት ነው ይላል። ወሬ መቼም መፍትሄ ሆኖ አያውቅም። ሆድ ውስጥ ማብሰልሰሉ ሌላ በሽታ ነው የሚያመጣው። ተንፈስ በለውና ይውጣል። ግን በቃ ድንቅት እንደሆንኩኝ ኬት መጣ ሳለለው ፊት ለፊት ድንቅራል። ከዛ በኋላ እኔ ነገሮቹን ለማረጋጋት እየሞከርኩኝ ያለ እናት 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 ወይ የት ሄድሽ? አለሁ። ወይዘው ሄላን እባላለሁ። አማን አማን፣ ፈገግታህ ያምራል። አንቺም አይኖችሽ ያምራል። የቡና ጣዕም የሚለየው ቡና አባቢ ስትጠማ። እኔ እኮ ቡና አልወድም። ምን ቡና አልወድም? ቡና ማለት እኮ የሰው ልጅ ካገኛቸው ጠቃሚ ነገሮች መካከል አንዱ ነው። ከመድኃኒት በላይ ቡና እኮ መድኃኒት ነው። ደግሞ ጸባይሽ ታይቶ ቡናውን ስትቀምሽ የት ሀገር ቡና እንደሆነ እንድታውቂ ያስተምርሻል። አልሰማኝም መሰለኝ። ቡና አልወድም ነው ያልኩህ። እሺ ቡና ካልወድሽማ ጓደኛሞች መሆን እንችላለን። ጓደኛሞች ነን ማለት ነው? ቡና ከወደድሽ እሺ። ሊያ አይጣፍጥም? በጣም ይመራል። ትንሽ ስኳር አለች። አሁን ጠጭ። ቆንጆ ቡና እናፈላለን። እሺ ነይ እዚህ ጋ። አንድ ምንድን ነው? ነይ። እሺ ምንድን ነው ደግሞ? አግቢ
አግብኝ? አዎ። አንተ እብድ፣ ገና እኮ ከተዋወቅን አንድ ወር እንኳን አልሆነን። ታዲያ ምን ችግር አለው? ማን ነው ለአመታት መቆየት አለባችሁ ብሎ ህግ ያወጣው? ህግ የማይወጣው በምክንያት ነው። እሺ አሁን አግብኝ። በዚህ ፍጥነት? ምን ችግር አለው? አግብኝ። እሺ። ከምርሽ ነው? ወዴት ነው? ወደ መዘጋጃ። እኔ አሁን ከዚህ ስሜት መውጣት አልፈልግም። እንዴ? አሁን ነው እንዴ? ነው። ምንም ጊዜ መስጠት አያስፈልግም። እንዴ? እሺ ቆይ ቡና ውስጥ። እሺ በቃ እሺ። ምንድን ነው ግን አንገት ይስራለሁ? እኔ እንጃ አላውቅም፣ ግን አንገት ይስነካ አልችልም። ሌላ የማይቻል ቦታ ልፈልጋ። በእናት በቃ ሁዴን ያመኛል። አባረፍ አራበሽም? እርቦኛል፣ ግን ከአልጋ የመውጣት ሙድ የለኝም። በቃ እሺ፣ አንቺ እንዳትነሽ። እኔ አሁን ተነስቼ ያበደ ቁርስ ነው የምሰራልሽ። ሻይ በእንቁላል ነው? አዎ። የኔ እንቁላል እኮ ማጂክ ቢያት ማጂክ። የባለፈው እኮ ማጂክ ብለው ቅርፊት ብቻ። ይኸውልህ፣ ሰው ሁሉ ያልገባው ነገር አለ። እንቁላል ጣዕሙ የሚለየው ጥፍጥን ነው የሚገኘው። ትንሽ ቅርፊት አለ አይደል? ጣል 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 ሲደረግበት ነው። መልሽ፣ አሁን ተነስና ቅርፊት የበዛበት እንቁላል ሰርታ አምጣ።
ሄሎ እንዴት ነው ዶክተር? ደህና ነኝ። እንዴት ነህ አቶ ማኑኤል? ለክፍያ ጉዳይ ነበር የደወልኩት። ባለፈው ሳምንት መጣለሁ ብለህ በዛው ቀረ። እንዴት ረሳዋለሁ? እመጣለሁ። በጣም ጥሩ፣ እጠብቃለሁ። ውጤቶቹ በሙሉ በጣም ጥሩ ናቸው። የደም ግፊት፣ አተነፋፈስ፣ የልብ ምት ሁሉ ነገር በጣም ቆንጆ ነው። አመሰግናለሁ ዶክተር። ያልኩህን ነገር ሁሉ እያደረክ ነው አይደል? በሚገባ። ከባድ ነገር እያነሳሁ አይደለም። በቂ እንቅልፍም እየተኛሁ ነው። አልኮል ነገርም አልወሰድኩም። በጣም ጥሩ። የጻፍኩልህ መድኃኒት በደንብ ውሰድ። ከአራት ሳምንት በኋላ እንገናኛለን። እሺ። አመሰግናለሁ ዶክተር። ግን አማን ምን ነው ዶክተር? የፔመንቱን ጉዳይ መጨረስ ይኖርብሃል። ብቻህን ስለነበርክ ነው እስካሁን ጊዜ የሰጠው። አቃለሁ ዶክተር። ሁሉንም ክፍያ በቅርቡ ፈጽማለሁ። ትንሽ ጊዜ ብቻ እስቲ። ኦኬ። ምንም አይደለም። ዋናው አንተ ወደ ጤናነት መመለስ ነው። አመሰግናለሁ። ከበደኝ እኮማ። ቤቱ ባዶ ሆነ። ሁሉ ነገር ያላንቺ በጣም ነው የሚያስጠላው። እኔ አልቻልኩም። በጣም ከብዶኛል። ያላንቺ ቤቱ ሁሉም ነገር ቀዘቀዘ። ያልቻልኩ ችን ብቻሽ በቃኝ። አንፈልግም። የመጨረሻችን ብቻሽ ቢኝ እንዴ? ፈሳሽኩ መውሰድ አለብሽ። እና ታዲያ ሁሉ ሊትር ሙሉ
እኩሽ እችን ብቻ ምነት የመጨረሻ ያበደን ተው ያልኩ ትክክለኛ ውሳኔ ነው ሰንኩት። ህመሜን ወሰድክልኝ ባለስ ነው ለዛ አይደል ግጥም ማርጌ ሰንኩሽ። አንዴ እንኳን ሞትሽን በወሰድኩልሽ። ሰላም ኢንስፔክተር። ሰላም አቶ ማኒል። ጆይ አረፍ ብለ ስለተደወለልኝ ነበር የምንጣት። ስለመጣ በጣም ነው አመሰግኖ። ምርመራው በሂደት ላይ ስለሆነ ጠቅለል ያለ መረጃ ልሰጥ አልችልም። አሁን የደረሳችሁበትን ብቻ እንድትነግሩኝ ነው የምፈልገው። ዊል፣ እንግዲህ የተተኮሰው ጥይት ካልተመዘገበ መሳሪያ መሆኑን አውቀናል። በቦታው ላይ ምንም አይነት የአይን ምስክር የሚሆን ሰው ስላልነበር ትንሽ ምርመራውን ውስብስብ አድርጎብናል። ብዙም አልመሸም ነበር ኢንስፔክተር። ግን ያው ቦታው ላይ ምንም አይነት ሰዎች አልነበሩ። አንተም ለሶስት ተራክል ኮማ ውስጥ ነበርክ። ጊዜ ትንሽ ወስዶብናል። ምርመራው ትንሽ ውስብስብ አድርጎብናል። እሺ፣ ለምን የተጠራሁት? ዛሬ እንኳን የጠራሁት በጉዳዩ ላይ ቃል እንድትሰጥ ነበር። እሺ፣ ምንም ችግር የለም ኢንስፔክተር። ሙሉ ስም? አማኒል መላኩ። አማኒል መላኩ። ክፍለ ከተማ ቦሌ። ቦሌ ወረዳ 10 ዳሰር 33። እሺ አቶ ማኒል፣ በለቱ የተፈጠረውን ነገር ቀስ ብለህ ተረጋግተህ እስቲ ንገረኝ። የዛን ጊዜ ራት በልተን ነበር የወጣነው ከባለቤቴ ጋር። ስንት ሰዓት አካባቢ ነበር? ወደ 4:30 አካባቢ። ከዛም እሷ ወክ ማድረግ ፈልጋ ስለነበረ ወክ ማድረግ ጀመረ። ማንግለጽ እንዴ? ምንም አይነት እንቅስቃሴ አልፈልግም። እሺ፣ ይሄው የምትፈልገውን ነገር እስተ ከዛ ምን ሆስፒታል ነው? እዛው ባለቤት ነው ሞቷል ነገረኝ። አቶ ማኒል፣ በለቱ ተጠርጣሪው ላይ የምታስታውሰው ነገር አለ? ማለት የምታስታውሰው ስትል? ማለት ተጠርጣሪው ላይ ጺም፣ ንቅሳት፣ ድምጽ፣ ማንኛውም ነገር? ሰውየው ጺማም ነገር ነው። ጭልማ ስለነበረ ፊቱን በደንብ ግን አላየሁትም።
ድምፁን ግን መቼም አረሰውም። ምንም እንቅስቃሴ አልፈልግም ሲለኝ ጉርናና ድምፁ ትዝ ይለኛል። መቼም አረሰውም። እሺ፣ ሌላስ ምን ትዝ ይልሃል? አይ ሌላ እንኳን ምንም አላስታውስም። ነገሮች በፍጥነት የተቀየሩት። ለዛሬ ይበቃናል። ሌላውን እንዲቀስ እያልክ የምታስታውሰው ነገር ሲኖር ደግሞ በማንኛውም ሰዓት ደውል፣ አሳውቀኝ። ደውል። እሺ ኢንስፔክተር፣ አመሰግናለሁ። አመሰግናለሁ። ፊልም እኮ ነው። ምን አክቲንግ እኮ ነው። ምን ያስፈራል? አውቃለሁ፣ ግን ቢሆንም ያስፈራል። ይኸውልሽ፣ ምንም ያስፈራ ነገር የለውም። የእውነት አይደለ? ይሄ እኮ ፊልም እኮ ነው። አዎ፣ ግን ሰው እንዴት ሰውን ጨክኖ ይገላል? የኔ ቦቧቅ ባክ፣ ወደዛ ነው እንዴ አንቺ? ቆለፍሽ እኮ። አዎ ቆለፍሽ። ምን ብቻሽን ልትተኚ ነው? አዎ ብቻዬን ነው የምተኛው። ማ ደግሞ በቃ እሺ፣ ይቅርታ ይቅርታ አልኩሽ አይደል እንዴ? ሄሎ ዴቭ። ደህና ነኝ፣ እግዚአብሔር ይመስገን። አሁን ተሽሎኛል በደንብ። ስራ እንዴት ነው? ትንሽ እኔ ለመኖር ጎትታችሁ አይደል? ዴቭ የምር በጣም ነው የማመሰግነው። ባለውለታዬ ነህ። አቶ ገመቹንም በደንብ አመስግንልኝ። ሰሞኑን ወደ ስራ እመለሳለሁ። እሺ እሺ ዴቭ፣ አመሰግናለሁ። እሺ
እኔ ፕሮፖዛል ከዚህ በላይ መጻፍ አልችልም። ያለኝን በጠቅላላ ኩን አንስቼ ተጠቀምኩት። አው ግን አሪፍ እኮ ነው አባ። በጣም ቆንጆ አርጋ ነው የጻፍከው። እያየሁት ነበር። አንቺማ ስለምትወጂ ነው። ኖ እንደዛ አይደለም፣ ስለምወድ አይደለም ማለት አይቻለሁ። በደም ቆንጆ አርጋ ነው የጻፍከው። አጻጻፉን በጣም ደስ ይላል። እና ደሞ በጣም ነው ሽምውድሽ። ምንም በጣም ነው ሙድ። ምን ነው ግን ያሹ ፕሮፖዛል የተሳሳተ ነው። ትክክለኛ ፕሮፖዛል ይሄ ነው። አንዴ በጣም ይቅርታ አባ። አንቺና ጥቺ ምን እንደሞን ሳስበው ትንፋሽ ነው የሚያጥረኝ። እና ለምን ታስበዋለህ? ማንንም አይስደብህ። እኔ እንደውም አንተ ነኝ። አንቺን የሚነካብኝ ካለም አለቀው። ጀመር አንተ እኔን መስማት አትፈልግም? የሚሰማ ጉዳይ ሲሆን ነው አመሰማሽ። ቆይ ቤትን ቀይር ማለት የሚሰማ ጉዳይ አይደለም? ምን ማለት ነው ቤትን ቀይር? ወዴት ነው የምንቀይረው? ምን ጎደለው እስኪ ይሄ ቤት? እኔ ለስራ ይርቀኛል፣ ላንተም ቢሆን ደግሞ አልተመቸህም። እኔ አይመቸኝም ብያለሁ? ቆይ አንተ ሁል ጊዜ ስለ ቤት ሲወራ ለምንድን ነው የምትቆጣው? እሺ ተመችቶኛል። ይሄ እናቴ ቤት ነው። እኔ ሌላ ቤት እጄ ለምጄ መኖር ምችል አይመስለኝም። የእናትን ማስታወሻ መሸጥ አትፈልግም አይደል? አዎ መሸጥ አልፈልግም። ግንሽ አንቺ ካልሽ እናከራየውና እኛ ደግሞ ሌላ ቦታ እናከራያለን። ወይዘሮ ይላል ይሄ ፍትሽን አታሳይ። እኔ ገና ተናድጄ አልጨረስኩም። ፍትሽን ሳይው እኮ ነው ገና ንዴት የሚበርደው። እንጂ በቃ ተጫውች ፈታኝ። በቃ ተወኝ። ወይ እንጂ ደግሞ ምታመሪው ነገር አለ። እሺ በቃ ተረጋጋልኩሽ አይደል እንዴ? ወይ በላችሁ። ምንድን ነው የምትፈልጊው? በቃ እንዴ እሺ ታበልሽ አይደል እንዴ? እሺ በቃ አንቺ አንገት ሲነካ ነው ለካ ምትጩ። ደስ የሚል ምሽት ነው ወግን አይደል? ምሽት ወል ኩርኩ። አዎ ግን አባ ደስ የሚል ምሽት ነው። አባ ወይ እናት አንድ ነገር ገዝቼልሻለሁ። ይሄ ነገር ይቅርብሻል አልኩሽ። አዎ ብለኸኝ ነበር እኮ ግን ደግሞ ሳይው በጣም ስለወደድኩት ነው። ደግሞ ለቀጣይ ብር ስራችን ምንም ነገር አልሰጥም። እሺ ምንድን ነው እሺ? አይን ተጫፍተ እና ልግለጽ እንዴ? ምንም አይነት እንቅስቃሴ አልፈለም። ይኸው የምትፈልገውን ነገር ስጠት። ያንቺ ወካ ወዳል ገና ዝናብ አርለ መብረቅ ያስመታኛል። ናሪፍ እኮ ነው አባ፣ ዝናብ ያሳድጋል። እንዴ ከዚህ በላይ ወዴት ልደግ? ወደፊት ወደጎን ረፍረፍ አባ፣ በኋላ አስቸግረኛል ለማበጠር። ስሚኝሽ፣ አሁን ግቢና ሻወር ሰጂ፣ በሞቀዋ ትንሽ ሞቅ ይበል ሰውነትሽ። እናትቀለቀለኝም ይሻላል። ይኸውልሽ፣ እንደዚህ አይነት ጥያቄ ጠይቀሽኝ እምቢ ካልኩ በቦክስ ጉንጭንሽ። Thank you.
አንተ ማታ ሰውዬው ልትመተው ነበር? አረ ለመተው አልነበረም፣ ግን በጣም ሲጠጋሽ አናዱኝ ነበር። አይቻለሁ፣ ባክ ልትመተው ነበር። ይኸውልሽ፣ እኔ ጸባሉድ ባንቺ ከመጡብኝ ግን ያኔ ይሄን ያርገኝ። የኔ ጀግና ጀግና እኮ ወዳለሽ ምን ይሻል? ሰላም ነው። ያዙ ለጤናችን። ግን ሁሉንም ነገር መንግስት ለመቆጣጠር አለ። ኦፍ አንተ ደግሞ ሁሉም ነገር ላይ መንግስት ላይ ጠለት ይችላል። ልክ ነው። ኃላፊነት ያለበት መንግስት እኮ ነው። መንግስትም ኃላፊነት ቢኖረው ይህን ነገሩ ሊቆጣጠር የሚችለው እግዚአብሔር ነው። እሱ ልክ ነህ። ግን እያንዳንዱን እርምጃ ኮንትሮል ማድረግ ያለበት ደግሞ መንግስት ነው። መቼ ወዲህ ነው ደግሞ እንግሊዘኛ ተናጋሪ ሆንከው? እንደ አንቅር ስንቱ እየታነቀ እየሞተ ነው በእንግሊዘኛ። በቃ እዚህ ቤት እንግሊዘኛ ማውራት እንኖረውን አይደለ? እንግሊዘኛማ ኖር አይደለም፣ በተማረ ሰው ኃይል ላይ ስታወራ፣ በተማረ ሰው ላይ ሲያወራ ያምራል። አንተ እኮ እንግሊዘኛ ስታወራ ነብር ነው መስሎ። አይተዋል አሁን ይህ ሰውዬ እንግሊዘኛው እንዴት እንደሚያምር። ወንድም ና ከኛ ጋር ተቀላቀለ ብቻን ከምትሆን ተቀላቀለን ሻይ ቡና ምን ይሻላል። ያ ችርስ ለጤናችን ብቸኝነት ምን ይጠቅማል? ለጤናችን ሄሎ ዶክተር። እግዚአብሔር ይመስገን በጣም አሁን በጣም ደህና ነኝ። በጣም ይቅርታ፣ አንዳንድ ጉዳዮች ላይ ቢዚ ሆኜ ረሳሁት አይደል? ሰሞኑን ሁሉንም ነገር ጨርሳለሁ። ሙሉ ክፍያውን ከፍላለሁ። እሺ ዶክተር፣ ሰላም ነሽ? አሳደርከኝ አይደል? ማታ በጣም አምሽቼ ነበር የመጣሁት። ገብቼ ሻይ ስለጥ ብለሻል፣ ከዛ አሳዘንሽኝ እና እዚህ መጥቼ ተኛ። እና ቢሆንስ ከብዳተኛም ነበር እየጠበቅኩ ነበር እኮ። ስንት ሰዓቱ ነው? ለሶስት ሀያ ጉዳይ። ምን ለሶስት ሀያ ጉዳይ? አዎ ቢሮ መግባት አለብኝ እኮ። ለምን አልነገርሽኝ? በእናትሽ በጣም ያረፈልኩት። በጣም ረፈደብኝ እኮማ። ቁርስ እንኳን ሳበላ እዛው ቢሮ በላለሁ። ቻው በቃ። አባ ወይ፣ ዛሬ እኮ እሑድ ነው።
አውቀሽ ነው አይደል ማለትሽ? የኔ ሮጊት እንታ ነኝ እንጂ ሽማግሌ ቀን እንኳን ምትረሳ በቃ እንዲ እንደዘነጥክ ቁርስን በላላን እሺ ወደን ጠብቀኝ ልብስን ቀይረው ልምጣ እሺ ላቹ የኔ ይወር ደምዝ 4000 ብር የሚስቴ ስለዛ 6000 ብር የአራት ልጆች የትምርት ቤቶች 5000 ብር በዛ ላይ ደሞ የኔ አረቄና ድራፍት ደሞ አለው ለዚህ 9000 ብር ከሽ ነው አምጥቼ ከብለው ቆይ እኔ ቆዳም ነው የሚገርመኝ አንተ ሰማኛል ሲጀመር ገና ማለት ነው ማናግባል ቀጥሎስ ከሁለት ልጅ በላይ እኮ ያብታም ነው ወይ ደሞ ኑሮስ ክስተካከል እንደኔ ሲንግል እኔ እኮ የሚገርመኝ አንተ ይሄን ፊት ስለሚስትና ስለልጅ ታወራለህ። ባለፈው ይገርማችኋል ለመታወቂያ ፎቶ ሊነሳ ሄዶ ከዚህ ፊቱ የተነሳ ካሜራውስ መግባት ስለቃተው ግማሽ ግማሽ አንስተው በኋላ በኮምፒውተር ላይ ገጣጠሙት። እዲ ወዳጋም ልዘጠይ ባለፈው እዚህ አንዳስተና ቆንጆ ያስተናገጃለች እሷን በቃ ያዩ በጣም ደስ ብሎኛ ማን ሊገብቶ አይጋርደኝም ይሄ ሰንተር ጀመራችሁ ደግሞ እስኪ እንዴት ታውኝና ደግሞ ስለሚስቶቻችን እናወራ አንተው ምናም ስለሚስት ምናም ታወራለ እ ፊት ቢኖር ኖሮ እኮ እንደኛ ታገባለ እ አሽባክ በሉ እንግዲህ እኔ ልገንጠል ወዴት ስራ አለኝ ዛሬ ኮር ነው ሰው እንዳለ ቤት ነው ያለው እንዴ ደም ከምትጨነቅ እዚሁ በሉ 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 አንተ ትቀልዳለህ እኔ ልጅ ለገናኝ አረባ ጉጆን እሺ እንዴ ነህ ከዛባ ያደጉ ዝግጅት እንደባቀቀው አይደል ኡዛ ምን መግባታል ዛሬ ምን ነው ሰው በጊዜ በቃሽ እሺ ተረክላለሁ በቃ ምን ችግር አለ አሁን እናንተ ቀጥራለሁ አምጣጫው አታስ አንተ ልኮ እየተከተልከኝ ነው ወይ?
አረን እየተከተልኩ አይደለም ወደ ቤት እየገባሁ ነው። ከግሮሰሪ ጀምሮ ስትከተለኝ ነበር። አራውንድ የሚመስልህ ነው? እኔ ወደ ቤት እየገባሁ ነው። ታዲያ ለምንድን ነው እዚህ ጋር ሰው እንደጠፋበት ሰው ይንከው? ትንሽ መጠጥ ሳይገባልኝ አይቀርም። መንገድ የተሳሳትኩ መስሎኝ ነው። በል እንግዲህ መንገድን ቀጥ ብለህ ሂድ። ከጀርባዬ ሰው ሲከተለኝ አልወድም፣ እደፋለሁ። እንዴ ምንም አይነት እንቅስቃሴ አልፈልግም። ምንም አይነት የምትፈልገውን ነገር ልስጥ። ይሄው የምትፈልገውን ነገር ልስጥ። አገኘሁት እኮማ፣ ገና በድምፁ ነው የለየሁት። ወይኔ ልክ ገና ሳየው ማጅራቱን በጥይት በለው በለው ነበር ያለኝ። ግን ምን ዋጋ አለው? ሰዎች መጡብኝ። አምስት ሰከንድ ብቻ እኮ ነው። አምስት ሰከንድ ይበቃኝ ነበረ። ልክ እጁን ቦርሳ ውስጥ ሲከተው እኮ ነው ያስኩት። ምንም ነቅ ያረደው ሆንኩበት እንጂ አልገባውም። ታዲያ ምንም ካልወሰደብሽ ምን አናደደሽ? ሌባ በጣም ነው የምጠላው። የራሱ ያልሆነ ነገር የሚወስድ ሰው መገደል ነው ያለበት። እሺ አሁን ተረጋጊ። ድጋሚ ካገኘ ነው እንገለዋለን። ድጋሚ እኮ አገኘሁት። ምን? መቼ? ዛሬ? ቦርሳውን ካስለቀቅኩት በኋላ ሲሄድ ተከተልኩት። ተከተልኩት? ያምሻል እንዴ? ቢጎዳሽስ? እሱ ማን ስለሆነ ነው የሚጎዳኝ? ሌባ ስለሆነ ነዋ። ሌቦች መያዝ እንደማይፈልጉ አታውቂም? እንደ ተከተልሽው አውቀው ቢሆንስ ኖሮ የሆነ ነገር ቢያደርግሽስ? እንደ ተከተልኩት እኮ አላወቀም። ያምሻል እንዴ? ግን ተከትዬ ከደረስኩበት በኋላ ጠራሁት፣ ከዛ በጥፊ መታሁት። ማለት መታሽ? አልመታኝም፣ ግን ሊያንቀኝ እንደፈለገ አይኑ ላይ ያስታውቃል። ለምንማ? ለምን አንድ ቦዘን የተከትሎ መምታት ምን አስፈለገ? ይኸውልህ ሚሰርቅ የፈለገው እኔን እንደሆነ ማወቅ ስላለበት። አያመልጠኝም። ምን ማድረግ እንዳለብኝ ታውቂያለሽ? አላወቀኝ መሰለኝ። ባለፈው ማታ ተገናኝተን ነበር። አላወቅኩም። ባለፈው ማታ የት? የተከተልኩ መስሎህ? እንደውም አስታወስኩኝ። እና ምን ፈለግ? ይቅርታ ልጠይቅ ብዬ ነው። ዛሬም እንደ ባለፈው እንዳይመስልህ ማንነቴን እንድታውቅ። ምን ነው እኔ ስወጣ ጠብቀህ ነው እንዲህ የምትወጣው? አይ እንደዛ ሳይሆን ልጋብዝህ። ጋባዥ ከተገኘማ ምን ችግር አለው? አብርሃም እባላለሁ። ሀብታሙ እባላለሁ። ብታይ ዛሬ የሆነ ዜና ሰምቼ ሙሉ ቀን ተረብሼ ነው ያልኩት። ለነገሩ የኛ ሀገር ዜና መች ጥሩ ሆኖ ያውቃል? በጣም እንጂ። እና ምን ዜና ሰማ? ሁለት ሰዎች ከተማ መሀል በጥይት ደረታቸውን ተመተው ተገለው ተገኙ ተባለ። በስማ በምን እንደሆነ ታውቋል? አላወቅኩም። የግሩፕ ጸቢውን እርስ በርስ ተገዳድሎ ይሁን ወይ ደግሞ ሌባ ገሏቸው ይሁን ምንም አልታወቀም። ሰው ተጨካክኗል። ማንን ማመን እንዳለብን እኮ ግራ ገባን። እኔ ግን ሳስበው ዘረፋ ነው የሚመስለኝ። እንዴት ትልሻልክ? ሟቹ ላይ ምንም አይነት መሳሪያ አልተገኘም አሉ። አንተ ግን እዚህ ቤት በቅርቡ ነው አይደል መምጣት የጀመርከው? አዎ ሰሞኑን ነው እዚህ ሰፈር የገባው ተከራይቼ፣ ብዙም አልለመድኩትም። ለዛ ነው በቀደም ስትደናበር የነበረው። እና ሰፈሩ እንዴት አገኘው? በጣም አሪፍ ነው፣ ሰውም ቀለል ያለ ነው። እናንተም እንደ እንግዳ እንዲሰማኝ አላደርጋችሁኝም። በጣም አመሰግናለሁ። በቃ እኔ ልሂድ። ወደ ስራ ነው? የምን ስራ? አይ ባለፈው ወደ ስራ ነው የሚሄደው ስላሉኝ ነው። ጥበቃ ነው የምሰራው። እንደዛ ማለታቸው። በል እንግዲህ ጋባዥ ነኝ ብለሃል፣ ክፈል።
ዛሬ ነው ደስራ መመለሳ። አረ አሁንማ በጣም በደንብ ደህና ነኝ እግዚአብሔር ይመስገን። ምን ባክ ቤቱማ ባዶ ሆኗል። ሁሉም ነገር እሷን ነው የሚያስታውሰኝ። ታሪ ዶክተር ዌቲንግ እየገባ ነው እንዴ? ልደውል መልሽ። እሺ ሄሎ ዶክተር። እግዚአብሔር ይመስገን። አው ዶክተር ገንዘቡን ለማምጣት ወደ ክፍለ ሀገር እጄ ነበር ለዛን የጠፋሁት። ነገ ወይም ከነገ ወዲያ እመጣለሁ። በጣም ይቅርታ። አባ ለምን መኪና አንገዛ? መኪና ጥሩ ሐሳብ ነው፣ ግን መኪና ከተጎዳ ባለው ያጣል። ግን እኮ መኪና ያስፈልገናል። አቃሉ ያስፈልገናል፣ ግን አለ አይደለ ቢያንስ መኪናውን መልሶ የሚገዛ ነገር ያስፈልገናል። እሺ አሁን ቡና አይደርስም እንዴ? አረ ቶሎ ቶሎ በይ። እሺ እየደረሰ ነው። ቡናሽን ደግሞ እንዴት እንደምወድልሽ ታውቂያለሽ። እንሰግዳለሁ። ግን እኮ አባ ወይ በብሩ ምን እንደምናደርግበት ገባኝ። ምን አሰብሽ? በጣም የምንወደውን ነገር ሳስበው ሱሰኛ ያደረከኝን ነገር። ማለት የኔን ሰውነት ልገዢው ነው? ሂድ አስቀያሚ። ያንተ ሰውነት ደግሞ ምኑ ነው የሚገዛው? ቡና ነው ያልኩ። ቡና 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 ልንገዛ? ቡና ለምን እናስመጣም? ከዛ ለቡና ቤቶችና ለካፌዎች እናከፋፍላለን። በጣም አሪፍ ሀሳብ ነው። ግን እንዴት ነው የምናደርገው? ከዚህ በፊት እኔም አንቺም ሰርተን አናውቅም። ደግሞ ሁለታችንም የተለያየ ስራ አለን። ለከዝን ደውልለት፣ ነጋዴ ስለሆነ ብዙ ሰው ያውቃል። እሱ ማኔጅ ያደርገዋል። ልክ ነሽ አንቺ። ሄሎ አሁን በጣም ደህና ነኝ። አረ ስራም ጀምሬያለሁ። አሁን የደወልኩልህ ብር ፈልጌ ነበር። ማለት አንተ ጋር ያለኝን ቡና ገዛኝና ቀሪውን ብር እንድትሰጠኝ ነው። ይገባኛል፣ ግን ያው አሁን ላይ በጣም ብር ስላስፈለገኝ ነው። እሺ አመሰግናለሁ። እና የጥበቃ ስራ እንዴት ነው? እግዚአብሔር ይመስገን ደህና ነው። ያው ብርድና ቢምቢ በዝዋል። ድርጅት ነው ወይስ የግለሰብ ቤት ነው የምትሰራው? አይ ድርጅት ነው። ምን አይነት ድርጅት ነው? ጥያቄ አበዛብኝ። ምን ነው? የቆዳ ፋብሪካ ድርጅት ነው። ቆዳ? የምን ቆዳ? የሰው ልበል የዶሮ ልበል?
ምን አይነት ሰው ነው አቃቁ? አይደለም ማለት የበሬ ነው የበግ ምን አይነት ቆዳ ለማለት ፈልግ? የበሬ ቆዳ ፋብሪካ አልኩኩ። ግን ቆይ ቆዳ መወጠሪያ ይሸታል አይደል? አይ ዶዶራን ዶዶራን እንደም ነው። አዎ በጣም እንደሚሸት ሰምቻለሁ። ቀኑን ሙሉ ሸተኝ ሆኖ አሁን ከዛ ተገላገልኩ የተዝናናኝ ነው። ሌላ ጨዋታ አምጣስ። እሺ በቃ ይቅርታ ኢንስፔክተር፣ ፖሊስ የራሱን ስራ እየሰራ ስላልሆነ እኔ ራሴን እርምጃ ማለት ባለፈ ታስጠይቅ ስለተጠጣሪው ምንም ማስታወሰው ነገር የለም ብለኛል። ዛሬ ምን ታይቶ ነው የፖሊስ ስራ ላይ ጣልቃ መገባው? ባለፈው እኮ ስንነጋገር ማስታወሰው የሰውየውን ድምጽ ነው። የሰውየው ድምጽ ደግሞ ሊረሳ የሚችል አይደለም፣ ጎርናና ነው ብዬ ነበር። እና አንድ ተጠርጣሪን በድምጽ ለየውት እያልከኝ ነው? ይቻላል ኢንስፔክተር። በመጀመሪያ ደረጃ እንዴት ልታገኘው ቻልክ? ሁለተኛ ድምጹን እስከ መለየት የሚያስደር ቀረቤታ ከየት መጣ? ወይስ ከዚህ በፊት ቀረቤታ ነበራችሁ? ምን ይያልከኝ ነው ኢንስፔክተር? ባለቤቴን ከገደላት ሰው ጋር ግንኙነት እንዳለኝ እየጠየከኝ ነው? በዚህች አጭር ጊዜ ውስጥ የባለቤቴን ገዳይ ያለ ምንም ማስረጃ አገኘሁት ይያልከኝ ነው ተጠርጣሪው? እና አሁን ምንም ማድረግ አልችልም ይያልከኝ ነው ኢንስፔክተር? ያለ ምንም ማስረጃ ተጠርጣሪው ማሰር አልችልም። የተጠርጣሪው ሁኔታና ያንተ ቃል የሰጠኝ ነገር አይቼ የደረስኩበት ነገር አሳውቃለሁ። እሺ ቆይስ ከዛስ? አቶ አማኔ ካሁን በኋላ የፖሊስ ስራ ውስጥ ጣልቃ ባገባ ደስ ይለኛል። ጊዜው ሲደርስ ማንኛውም ነገር ደውዬ አሳውቃለሁ። በቃ ይሄ ነው መልሳችሁ? የፖሊስ ስራ ለኔ ምን አደረገልኝ? ይሄንን መረጃ ይዤ መጣሁት ነው ያለው። ጤነኛ ሰው ዝም ብሎ የመጣለት መረጃ ተቀብሎ ስራውን ይቀጥላል? ለምንድን ነው ግን ሰዎች ሲናደዱ እጭ ማለት የሚቀናቸው? ያው ለመወራጨት ስለሚመች ነው። እንዴ ለመወራጨት እኮ ሌሎች የሚመቹ ቃላቶች አሉ አይደል እንዴ? ለምሳሌ ኗ ቧጧ ምናምን አለ አይደል? ይኸውልሽ አንዳንዴ እኛ ሰዎች ስንበሳጭ ምን ልሆን አናውቅም። አንዳንዶች ደግሞ ጭራሽ የሚያደርጉትንም አያውቁም። በዓለም ላይ ያሉ ችግሮች የሚፈጠሩት በሚበሳጩ ሰዎች ነው። አለ አይደል? ግድያ፣ የቤተሰብ መበተን፣ ጦርነት፣ እነዚህ ሁሉ በንዴት የሚወሰኑ ውሳኔዎች ናቸው። ግን እኮ አለመናደድ አይቻልም። አለመናደድም አይቻልም፣ ግን በንዴት የሚወሰኑ ውሳኔ ማስተካከል ይቻላል። አንተ ስትናደድ እንደምታደርገው? እኔ ስናደድ አብሽ ምንም ሰላም አይደለም። ምን ባክ ትንሽ የስራ ጉዳይ ነው። በስራ ደስተኛ አይደለም መሰለኝ። አይ በስራዬ እንኳን ደስተኛ ነኝ፣ ግን ሰሞኑን አዲስ ስራ ጀምሬ ሐሳቤን ሙሉ ለሙሉ በትኖታል። እስኪ እናንተ ጋር ስራ ፈልግልኝ። የኛን ስራ እንኳን ማንኛውም ሰው ይሰራው አይደለም። ምን ያን ያህል ይከብዳል? በጣም እንጂ። የውሳኔ ሰው መሆን አለበት። ውሳኔ? የምን ውሳኔ? ማለቴ ያው ጥበቃ አይደል? ብርድ አለ፣ ሌቦች አሉ። ያው እነሱ ውሳኔ ይፈልጋሉ ብዬ ነው።
በል እንግዲህ እንጀራ እየጠራኝ ነው እኔ ልሂድ። አውርሽ አይዞን እንግዲህ ሁሉ ነገር ይስተካከል። አታትልቀው ግለቱ ነበር እኮ አይኔ እያየ ጭንቅላቱ ሊለው ስማ ሁሉ መንፈስ ቅዱስ እኔ ባልኖርማ በቃ ገለውታል እኮ ይሄን ጭንቅላቱን ብሎት ነበረ ስማ ሁሉ መንፈስ ቅዱስ ስማ ሁሉ መንፈስ ቅዱስ ተገለው ነበረ ማለት ነው ይሄ ሰይጣን አፍታሙ እመጣላለሁ እመጣላለሁ። አቶ አማኑኤል ክፍያውን ስለከፈልክ በጣም እናመሰግናለን። በእውነት ዶክተር በጣም አመሰግናለሁ ብዙ ጊዜ ነው ሰጣችሁ። ምንም አይደል ያለበት ሁኔታ ስለተረዳው ነው እስካሁን የተገዝኩ። ያው እኔም የሙያ ግዴታው ነው ቢሆን አስጨነቅኩ። ይገባኛል ዶክተር ማለት እኔም የኔል መቆየት አልነበረብኝም አንዳንድ ነገሮችን ሳስተካክል ነው። ለማንኛውም በጣም ነው ማመሰግነው ወደ ሙሉ ጤንነት እየተመለስን ነው። ያጋጠመህ እንደ ድካም ማዞር የመተንፈስ ችግር አለ? ምንም የለም ዶክተር በጣም ደህና ነኝ። በጣም ጥሩ ያልኩ ነገሮች ከተሰሙ በፍጥነት መምጣት ይኖርብሃል ወይም ደውልልኝ። ይቅርታ ዶክተር አንድ ሰው ለሰዓታት ራሱን የሚያስጥ መድኃኒት አለክ? ምን ነው ችግር አለ? አይ ዶክተር ለኔ ሳይሆን አንዱ ዛጂ ምን እንደሆነ ሳይታወቅ ለሰዓታት ራሱን ስቶ ነበር። ኦኬ ብዙ አይነት ኬሚካሎች አሉ ለምሳሌ አንስቴዥያ የስኳር መድኃኒት ሞይትፎርሚን የደም ግፊት መድኃኒቶች እነዚህ ነገሮች እንደዚህ አይነት ነገር ያመጣሉ። ሶ ከነዚህ አንዱ ሊሆን ይችላል ማለት ነው? በኢንጀክሽንና በፒል ሲሆን ይለያያል። ማለት በኢንጀክሽን ሲሆን ቶሎ ሪአክት ነው የሚፈጠረው ከታ በደም ስር ስለሚገባው ማለት ነው። በፒል ቢሆንስ? በፒልስ ከሆነ ደግሞ የተወሰነ ራሱ ዲዞልቭ አድርጎ ሪአክት እስከሚያደርግ የተወሰነ ደቂቃ ሊፈጅ ይችላል በትንሹ ከ20 እስከ 30 ደቂቃ ማለት ነው። ኦኬ ዶክተር በጣም አመሰግናለሁ መልካም ቀን። አያችሁ ታረለ እኔ መሰለ ሰውዬ በዚህ ቻገር ኢኮኖሚ የተነሳረቀ ሲጠጣ አንተ ደሞ እንዶ ማንንም እየተነሳ አረቄውን ሲጠጣ ያገቷ ችግር ያገቷ ኢኮኖሚን ማለት ነው። ይወላችሁ የዚህ ቻገር ችግር ያንተ ፊትና ያንተ ቅጥነት ነው። አንኩ ይገራ በዚህ ግሮሰሪ ታሪክ ተደርጎ የማይታወቀውን ሙሉ እናትና ልጅ አስወርዶ የጋበዘ ከቢራ ውጪ ወደ ውጪ ያለ ሰውዬ ቁጭ ብሎ አረቄ ሲጠጣ ገርሙኝኩ። እኔ እንደምናገረው ነገር አለ። ጎሽ መልክ ያለው ሰው ሲናገር ያምርበታል። ቢናገር ምንም ችግር የለም። ትንሽ ችግር የለም። አንተ ሰውዬ አሁን ልንዝናናን የመጣ ነው። ምን ችግር ችግር? የመሰራጭ የሚያወራ ሰው የለም? ፈታን በል ዴ የደስተወር ያለ ምን ደሞ ደሞዝ ወጥቷል እንዴ? የእናንተ ደሞዝ በወሩ ግማሽ ላይ ነው እንደሚወጣው? ያው በፈለጋቸው ጊዜ ነው የሚሰጡን። እንዴት እንደዛ ሊሆን ይችላል? ድርጅት አይደል እንዴ? የግል ድርጅት ስለሆነ ያው ባለቤቱ ደስ ባለው ሰዓት ነው የሚሰጠው። ቢሆንም እኮ ሁሉም ድርጅት የራሱ የሆነ አሰራር አለው አይደል? እናንተ በቀኑ እስከምትጓቁ ድረስ እኛ በጣም እንሙት እንዴ? አስተናገድ አረ የሚጠጣ አምጡልን በሱ ሂሳብ ነው። ምን ታደርጋለህ በዚህ ሰዓት አንተ? እኔማ ሰፈሬ ነው። ባይሆን አንተ እዚህ ምን ታደርጋለህ? እማ ይሄን ግቢ አይደል የምጠብቀው? ታዲያ መጠብቀው ውስጥ እንጂ እዚህ ጋር ነው እንዴ? እባክህ ኮዚ ቅድ
አዳር እንዴት ነበር? ምን ፈልገህ ነው? አንተ ወሻ ልጅ እንዳንተ አይነት ጥላውን ከማያምን ሰውማ ለምን እንደታሰረ ያውቃል? የሚስቴ ገሬ አንተ ነህ ያልከኝ ነው? ስማኝ፣ አንተን ለማግኘት በጣም ብዙ እንቅልፍ አጥቻለሁ። ያገኘው ጊዜ ግንባርህን ብዬ ልደፋ ነበረ፣ ግን ቢያንስ እንኳን ማን እንደገደለህ እንድታውቀው ብዬ ነው የተውኩ። ስትከተለኝ ያያዝኩ ቀን ይኸውልህ፣ ያለት ብትገለኝ ይሻለ ነበር። ይኸውልህ፣ በቀል እንደወይን ነው። እየቆየ በሄደ ቁጥር እየተወደደ ዋጋውም ከፍ እያለ ጣዕሙም ልዩ እየሆነ ይሄዳል። የመጀመሪያ ቀን ስትቀምሰው ጣዕሙን ትለየዋለህ። ጊዜውን ጠብቀህ ስትከፍተው ያን ጊዜ ነው ምን ያህል ጣዕም እንዳለው የምታውቀው። ይኸውልህ አብርሽ፣ ተረጋጋ ተረጋጋ አብርሽ። እኔም ያን ጊዜ እንደዚህ ነበር ተረጋጋ ስልህ የነበረው። ተረጋጋ፣ ስልኬን እንካ፣ ገንዘቤን እንካ፣ ያለኝን ነገር ሁሉ ልስጥ እያልኩ ነበር። ተግን ደረቴን በጥይት መታኝ። ልቤንም ሁለት ጊዜ ተኩሰ ገደልካል። ያን ጊዜ ከቤት መውጣት አልፈለኩም ነበር። አንቨርሰሪያችን ስለነበረ እሷ ነች እንድንወጣ ፈልጋ እንውጣ ያለች። እኔ ግን መውጣት አልፈለኩም ነበር። ይህኛውስ በጣም አሪፍ ነው። አንደኛ ነው፣ ያምራል። የቅድሙንም እኮ እንደዚህ ነው ያልከው። ሁሉም ያምርብሻል ውዴ፣ ሁሉም አንቺ ላይ አሪፍ ናቸው። እባክህ ሳክሱን ተውና የተመቸህን ምረጥልኝ። ይኸውልሽ፣ ለእኔ ሁሉም ያው ናቸው። ይልቅ ግቢና አንቺ ደስ ያለሽን መርጠሽ ውጪ። ዋው ያበደ ነው። እስካሁን ከለበሽው የኛው በጣም አሪፍ ነው። አቤት ውሸት፣ ውሸታም እኮ ነህ። ምን አጠፋሁኝ? ያምራል አይደል እንዴ ያልኩት? ሌላ ምን አልኩኝ? ቆይ ቀሚሱ እንኳን ምንም አልተመሳሰለብህም? አረ በፍጹም። እንደውም እስካሁን ከለበሽው በጣም የሚያምረው ይሄ ነው፣ ከሁሉም ይበልጣል። ይሄ እኮ መጀመሪያ ለብሼው የነበረ ነው። አውቄ ልፈትን ብዬ እኮ ነው። ነው እንዴ? እንደውም ቶ እኔ እኮ አንደኛ ዓመታችንን ስናከብር ቆንጆ የሆነን እናክብር ብዬ ነው እንጂ በቱታ ነው መውጣለ። አሁን መሄድ እንችላለን ውዴ። ዛሬ ባንወጣስ? እዚሁ ቤት ለምን አንሆንም? ወይ ደግሞ ነገርኝና የምትፈልጊውን ምራት ገዝቼልሽ ልምጣ። አልፈልግም፣ እንውጣ። ቆይ ዋናው አብረን መሆናችን አይደል እንዴ? ምንም ማድረግ አልችልም፣ ይህን ለብሻለሁ። አንቺ እኮ ዝም ብለሽ ነው፣ ጆንያን ብትለብሽ አምርብሻል። ይኸውልህ ዛሬ መደነስ ፈልጌያለሁ። ተነስ እንውጣና ራሳችንን ውጭ እንበላለን፣ ከዛ እንዳንሳለን፣ ሌሊት እየተንገዳገድን እንመጣለን። አንተን ብቻ መግደል በቂ የሚሆን አይመስለኝም። ባለፈው መንገድ ላይ ምንም የማያውቅ ልጅ ልትገልጽ ስትል አየሁ። እስኪ ምን ለስልክ ለገንዘብ ለብር ብለህ ሰው ህይወት ታጠፋለህ? ምን አይነት አውሬ ሆንክ ሰው ነህ አንተ? የአንተን ድምፅ ነበር ማለት ነው በጨለማ ውስጥ የሰማሁት? አዎ እኔ ነበርኩ። ፈጣሪ እኔን ተጠቅሞ የዛ ልጅ ህይወት አተረፈ። ያንተንም ይሄ አውሬ ማንነትህን አሳየ። እኔ እንጃ፣ እኔ ሞት ብቻ ለአንተ ትንሽ ቅጣት ነው። ይኸውልህ ካልገደልከኝ ትልቅ ጥፋት እያጠፋህ፣ መሞቴን ካላረጋገጥክ እመጣልሃለሁ። እንደ ጥንቸል ነው ማድነህ። በየቀኑ የቀን ቅዠት ነው መሆንብህ። ከዛ ነገልህና ወደዛች ሚስትህ እቀላቅልሃለሁ።
አልገልም በጥይት መቼም አልገልም ይውል መጀመሪያ የጅን ጣቶች ቆርጣሉ በሚቀጥለው ቀን ደግሞ የግርን ጣቶች ቆርጣሉ ከዛ ይሄ አይነን ጉልጉል ዳርግ ያወጣላሉ ከዛ የሚቀጥለው ነው ከዛ ጆሮ ንቅል አረግላሉ ከዛ በመልክት ግደለኝ ግደለኝ ይያልክ እንድትለምነኝ ነው ማረገ መቼም አልገልም ማለት መቼም እንዴት ያስገኝ ግን እንትን ለማግኘት በጣም ቀላል ነበር ይሄ አውሬ ማንነትን ለጓደኞችስ ነግራቸው ሁሉም እኔን ለማገዝ ፍቃደኛ ነበሩ ይሄ ሁሉ ሐሳብ የምርጡ ጓደኛ ይግርማ ሐሳብ ያለ እኔ ጓደኛ የለኝም አንተን ከጨረስኩ በኋላ ወደ እነሱ ሄዳለሁ ከዛ ወደ ውዷ ሚስት ቀላቀላቸውና ቤተሰብ ተመሰረታላችሁ ስሙ ማን ነበር? አስታወስኩት። ያለ ያለት ማታ ቦርሳዋን ለጥቄ ወደ ቤት ከሄድኩ በኋላ አቤት ስብረብረው 2000 ብርና የሴት ጣጣዎች አግኝቼ ነበር። መታወቂያም አይፎን ስልክም አግኝቼ ነበር። መታወቂያውን ሳየው በጣም ቆንጆ የሴት ነበረች። ሄለን ስሙን አትጥራ። ስሙን አትጥራ። የሄለንን ስም አትጥራ እሺ?